የኢትዮጵያ የግንባታ ዘርፍ መሰረተ ልማትን ከማሳደግ ባለፈ በመቶ ሺዎች ለሚቆጠሩ ሰራተኞች የዕለት እንጀራ ማግኛ መንገዳቸው እንደሆነ ይታወቃል ከዚህ አለፍ ሲል ደግሞ የሀገሪቱን አጠቃላይ ምርት በከፍተኛ መጠን ከሚሸፍኑ ዘርፎች መካከልም ዋነኛው ነው እንዲያውም በፈረንጆቹ 2017 የወጣው የአፍሪካ ኢኮኖሚክ ምልከታ ጥናት እንደሚያሳየው ዘርፉ ለሀገር ውስጥ አጠቃላይ ምርት ወይም ጂዲፒ 159 በመቶን እንደሚሸፍን ያሳያል ታዲያ በበርካታ መልኮ አዎንታዊ ጎኑ የበዛው የግንባታ ዘርፍ አሁን ላይ ዋነኛ የዘርፉ ግባት የሆነው የሲሚንቶ አቅርቦት እጥረትና የዋጋ መናር የሁልጊዜ ጥያቄ እየሆነ መጥቷል ከፍተኛው 670 ብር ይህም በብላክ ማርኬት ነው የሚገኘው ሲሚንቶ የሚገርመው ነገር ማለት ሀገሪቱ ፋብሪካዎች ሲሚንቶ ያምርታሉ በህጋዊ መንገድ ግን አይገኘም በብላክ ማርኬት እስከ 67 እስከ 650 ብር ይሸጣል የምናገኘው ከአዲስ አበባ ነው አዲስ አበባ ሲመጣ የሚሸጥበት ዋጋ በጣም የተሰቀለ ነው አዲስ አበባ አዳማና አሸዋ ሜዳ ነው ያለው ከዛ ውጭ ያለው ግን ሲሚንቶ ማግኘት አይቻልም። አሁን እየከፋ ሄዶ ዋጋ ንረቱ ብቻ ሳይሆን ሲሚንቶ ማግኘት አልቻለም ኛ ሲሚንቶ የለም ለአቅርቦቱ ማነስና ፍላጎት መጨመር አለፍ ሲልም ለዋጋው መናር ባለፈው አመት የነበረውን የኃይል አቅርቦት ችግር እንደ ምክንያት የሚያነሱት የአምራች ኩባንያ ተወካዮች ፋብሪካዎች ሙሉ በሙሉ ስራ ላይ የሚውሉበት አቅም ከተፈጠረላቸው የሀገሪቱ የሲሚንቶ ፍላጎትን ለማሟላት ያሉት ፋብሪካዎች ከበቂ በላይ መሆናቸውን ይናገራሉ ካፓስቲ ያለ ሀገሪቷ ውስጥ እነዚህ የተበላሹት ይውጡ እንኳን ጭራሽ አያምርቶ የአሮጌ ፋብሪካዎቹ ብንል ወደ 15 ሚሊዮን አለ አሁን እኮ ዲማንዱ አስር ሚሊዮን ነው ከአስር ሚሊዮን በታች ነው አራቱ ፋብሪካዎች ብቻ አስር ሚሊዮን ካፓሲቲ ያላቸው መሶቦ ዳንጎቴ ሙገር ደርባን ብንወስድ አስር ሚሊዮን አካባቢ ነው ይሄ የመላውን ኢትዮጵያን ታያልጋል እንኳን አዲስ አባ ላይ ያለውን ችግር ከርቶ የሲሚንቶ ፋብሪካዎች የመለዋወጫና የድንጋይ ከሰልን ከውጭ ለማስገባት ከ400 ሚሊዮን ዶላር በላይ የነበረን ወጪ ለመቀነስና በሀገር ውስጥ ለመተካት ስራዎች እየተሰሩ መሆኑን የሚያስረዳው የንግድና ኢንዱስትሪ ሚኒስቴር የኃይል አቅርቦቱን በተመለከተ ለሚነሳው ጥያቄ ከባለፈው ዓመት የተሻለ ስለመሆኑ ሚኒስትሩ አቶ መላኩ አለበል ተናግረዋል የትራንስፖርትና የሲሚንቶን ዋጋ ከኮቪድ በፊት ወደነበረበት የመመለሱ ጉዳይ አሳማኝ የሆነ ምክንያት ስለሌለ ነው አሳማኝ የሆነ ትራንስፖርቱ እንዲጨምር የሚያደርግ አሳማኝ ምክንያት የለም ስሚንቶም አሳማኝ ምክንያት ስለሌለ ይህንን ያሉትን አሰራሮች ይጠብቃል ቢያንስ ቢያንስ ከኮቪድ በፊት በነበረ ዋጋቸው የሚሸጡበትን ሁኔታ ማመቻቸት አለብን የሚል ነው በአሰራር ግን ግልጽ አስቀምጠን ይህንን የተላለፈ ምን ይሆናል የሚለውን በመመሪያ የምንመልስበት ሁኔታ ይኖራል ማለት ነው ከዚሁ ጋር በተያያዘ በተለያዩ የፍጆታ እቃዎች ላይ ለሚስተዋለው ያልተገባ የዋጋ ንረት ተሳታፊ በነበሩ ከ36000 በላይ በሆኑ የንግድ ድርጅቶች ላይ እርምጃ መወሰዱንም ሚኒስትሩ ተናግረዋል የተወሰዱ እስካሁን የተወሰዱትን እርምጃዎች በተመለከተ ከ36000 በላይ የሚደርሱ ድርጅቶች እርምጃ ተወስዶባቸዋል በዚህ ውስጥ ቀላል የምንለው የማስጠንቀቂያ መስጠት እና የማሸግ ነው ነገር ግን የተወረሱ እስር ቤት ውስጥ የገቡ የታሰሩ በፍርድ ሂደት ላይ ያሉ በጣም በርካታ ናቸው ሚኒስትሩ ከገበያ ንረትና አላስፈላጊ የዋጋ ጭማሪ ጋር በተያዘ በሰጡት መግለጫም በሀገር ውስጥ የሚመረቱ የምግብ ዘይቶች ላይ የሚስተዋለውን ዋጋ ጭማሪ ለማስተካከል ከአምራች ባለሀብቶች ጋር ከመግባባት እየተደረሰ ነው ከዚህ ባለፈ በሽንኩርትና ሌሎች ምርቶች ላይ ያለው የዋጋ ጭማሬ ከአምራቹ ወይስ ከምርት ጥረት ነው የሚለው ተለይቶ መፍትሄ ይሰጣልን ብለዋል ሚኒስትሩ አቶ መላኩ አለበል አልፎ አልፎ እንዲህ አይነት ጥረቶች በሚያጋጥሙበት ጊዜ ቀደም ሲል ከጉረቤት ሀገሮችም ሽንኩርት የማምጣት ስራ ይሰራ ነበር ስለዚህ አርሶ አደሩ ላይ ያለው የምርት ስስር የሰፕላይ ቻይኑ ላይ ያለ ችግር ከሆነ እሱን እንፈታለን ብለናል ከዛ በላይ የሚሆን ችግር ከሆነ ግን ከውጭም ቢሆን ለማምጣት ጥረት የሚደረግበት ሁኔታ ነው ያለ ስለዚህ አልፎ አልፎ ናቹራል በሆነ መንገድ ተፈጥሯዊ በሆነ ሁኔታ አንዳንድ ምርቶች ከሌላው ከመደበኛው ዋጋ ከፍ ያለ ዋጋ ሊያመጡ የሚችልበት ሁኔታ ይኖራል ግን ከኛ ቁጥጥር ውጭ ይሆናል ተብሎ አይታሰብም